እሺ የዘር ማንዘር የዘር ማንዘር እስቲ ነው እስካሳይ እስኪ የዛር መንፈስ ነው ይሄ ከዘር ማንዘር የሚተላለፍ የሚመጣ መንፈስ ነው ቤቱ ህይወቱ ሁሉ ዜሮ አርጎታል የዛር መንፈስ ለቀቀውና አው Jesus name you're free thank you tenes abati tenes abatachin ket agar metta ka asalla kama ga metta balabeti gar balabeti italej sumo manno balabetu lemlem leist yerotsh yeso minish no balabetish no midino mi yaragaw neger gediho eh ምን አቃለሁ ቤት ውስጥ ይላል እንዴ አይልም እንዴ ታዲያ ሲመጣ እንደዚህ ነበር አይደለም ምንድነው ታዲያ ሚለው ሰይጣን ነው የሚፎክርበት እንግዲህ ያያዩት ነው እኔ አንቺም ያያየሽው ነው አዎ ያያየሽው እንግዲህ ከዚህ በፊት አጣቂም ግን አላቅ እንኳን ደስ አለሽ አምላካ ኢየሱስ ክርስቶስ ነጻ አውጥቶታል አሜን እኔ ነኝ ወንድሜ ጌታ ኢየሱስ ፈቷል አሜን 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 ህይወቱ እንዴት ነው ስራይሰራምብሎ አይሰራም ቤት ዝምብሎ ቁጭ ብሏል ቁጭ ብቻ አስጣለሁ ዛሬ ፈትቻለሁ አሜን አሜን ከዚህ በኋላ ስራ ይሆንልሃል አሜን ይሄ ዘር ማንዘር ነው አሜን አንድ ትልቅ እናት አሮጊታ ያለው እሳቸው ላይ ነበር ነው እየመጣ አንተ ላይ ያለው አሜን ትላለህ አሜን ያዘኝ እጄ ጂሰስ አሜን ነይ እዚህ ጋር ቁም ልሂድ ወዴት ያጂ ጂሰስ የት ነው ልሂድ ትላል ያን ነው ምትጭ ኢየሱስ ይባል ተነሱ ባልና ሚስቶች አሜን እንኳን ደስ አለበዩ ባለቤትሽ ጌታ ነው ይፈታልሽ እንኳን ደስ አለበዩ ተቀፊው እንጂ ምን ሆነሽ ሂዱ ተያይዛችሁ የተመለከ look eh look at eh hashi okay kazas okay look eh look at migarma okay manna anta eh aureu okay skasayi ها ايشي دسونو متلوني متا ارا قلدو لقاقوني ليديبات سرات تشيني متاوت اوكي سرا سرا لبي سرا لب سرا لبي متا سرا لب واو سرا لب من عينت نو سرا ከሰው ጋር ማጣላት ከሰው ጋር መቃያየም በቃ ሰው ከጣላላ ነው ጥቅሜ ነው ሌላ ሳስር ቆይ ማነው ስም አንተ ማነህ አራ ስማችን ነፍ ነው አባ አይ ስማችን ነፍ ነው አውሬው የ666 መንፈስ ኢሊሚናንት ስፒሪት ነው ኤ መንፈስ ብዙ ወጣቶችን ጨርሷል ሰዓት አልቋል አሁን ሊቀቁና ዳቴ በጭንቅ ዘመን ረፍቴ በማያምርቀ በድምቀቴ የደስታ ሄደት ወቴ ቸለኝም ሌላኔ የምለው ይሄ ነው ብዬ እንኳን የማነሳው ከሰው
ጀደሳይ ቀኑ ባለቤት ተቻህታይም ይሄ ተመስገን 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 ጉታ ከታ ሀገር መጣ ከዚሁ ከቀበሌ አንድ ከቀበሌ አንድ አንቺስ ከቢሾፍቱ ኦ ኢየሱስ ጌታ ነው አሜን ምንድን ነው እስቲ በህልም የምታየው ኦር ደግሞ የተለየ የምትለው ነገር ሰው ማያረገው እኔ በህልም በብዛት ከሰው ጋር ስትጣላ ነው ማለት ከሰው ጋር ስትጣላ ነው በህልም በብዛት በአብዛኛው ትላንት ብቻ ነው አንተም በህልም ያየው ትላንት ብቻ አዎ ሰላም ያገኙ ትላንት ብቻ አሃ ትላንትና በህልም አየው አዎ በእኔ አንተና ስለዚህ ዛሬ መጣ ዛሬ ራሱ ስራ ገብቼ ነበር 8 አልቆ ነው ማለት Thank you Jesus ጌታ ይባረክ ተነስ ስራ ትቼ ነው የመጣሁት አለ ተፈታሃል ኦኬ በጌታ ነህ ወይስ በጌታ ነህ ስንት ጊዜ አረ ወደ 2 አመት ሁለት አመት በጌታ በጌታ ግን የት ቸርች ነው ያለው እኔ ከቸርች በሰራ መከናት ተጣልቼ ወጥቻለሁ እና የትኛውም ቸርች ነው መሰረተ ክርስቶስ መሰረተ ክርስቶስ አንቺስ መጀመሪያ ናዝሬት ነበርኩኝ እሺ ከዛ በሰራ ጉዳይ መጥቼ እዚያውን ይፈፈይና ቸርች ኦኬ እግዚአብሔር አምላክ ይባርካቸው እነኚህ ቤተክርስቲያኖች ጌታ ይባረክ እሺ ተባረኩ ሂዱ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።